ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች ለትኩስ ወቅታዊና ሚዛናዊ መረጃዎች ፍላጎታችሁ የምትመርጧት መሰናዷችን ለዚህ ሰዓት በተሰማችሁ ያለቻቸውን አዳዲስ ርዕሰ ጉዳዮች ይዛላችሁ ቀርባለች። ሀገራችን ከዚህ ዘመን አመጣሽ መቅሰፍት ጋር የገባችሁን ትግል የግላችሁን ጥንቃቄ በማበርታት በእያላችሁበት ሆናችሁ እየተፋለማችሁ እንደምትገኙ እምነታችን ነው። ከዚሁ ጎን እንደ ሀገር በየእምነታችን ፈጣሪን ብንለምን የከፋውን ሳናይ ከብሩህ ቀን እንደርሳለንና ሁላችንም እንበርታ ለማለት ወደድን። ወደ ዛሬ መረጃዎቻችን ስናልፍ የሟቾች ቁጥር 60 ሲደርስ 176 አዳዲስ ተጠቂዎች ስለመገኘታቸው ግብጽ ኢትዮጵያ ግትር ሆናለችና ሌሎች አማራጮችን እየተቀማለው ስትል ስለመዛቷ እንዲሁም የክልልነት ጥያቄያችን አልተደመጠም ያሉ የወላይታ ተወካዮች ያልተጠበቀ እርምጃ ስለመወሰዳቸው ያገኘናቸውን መረጃዎች በዚች መሰናዷችን ዘርዘር አድርገን የምናካፍላችሁ ይሆናል። አብራችሁን ቆዩ። ሐሳብ አስተያየት እንዲሁም ድጋፋችሁን ልትገልጹልን ብትሹም ላይክ እና ኮሜንትን ተጠቅማችሁ እኛ ዘንድ መድረስ ትችላላችሁ ይያልን። በቀጥታ ወደ መጀመሪያው መረጃ አለፍን። የጤና ሚኒስቴር ባደረሰን ዕለታዊ ሪፖርቱ ባለፉት 24 ሰዓታት ውስጥ በተደረገው 5636 የላብራቶሪ ምርመራ 176 ሰዎች የኮሮና ቫይረስ እንደተገኘባቸው ገልጿል። በአጠቃላይ በሀገራችን ቫይረሱ በመርመራ የተገኘባቸው ሰዎች ቁጥር 3521 ሆኗል። ቫይረሱ በመርመራ የተገኘባቸው ሰዎች 116 ወንድና 60 ሴት ሲሆኑ የድሜ ክልላቸው ከ5 እስከ 90 ዓመት ውስጥ ይገኛል። በዜግነት 175ቱ ሰዎች ኢትዮጵያውያን ሲሆኑ አንድ የውጭ ሀገር ዜጋ ይገኛል። ቫይረሱ በመርመራ የተገኘባቸው 98 ሰዎች ከአዲስ አበባ፣ 33 ሰዎች ከአማራ ክልል፣ 31 ሰዎች ከትግራይ ክልል፣ 7 ሰዎች ከሶማሊ ክልል፣ 3 ሰዎች ከኦሮሚያ ክልል፣ 2 ሰዎች ከድሬዳዋ ከተማ አስተዳደርና 2 ሰዎች ከአፋር ክልል ናቸው። ከጠቅላላው የላብራቶሪ ምርመራ 28ቱ ናሙናዎች በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን አንድ ናሙና ከጤና ተቋም የኮሮና ቫይረስ የተገኘበት መሆኑም በዛሬው መግለጫ ተገልጿል። በተጨማሪም 2 በሕክምና ማዕከል ውስጥ በሕክምና ላይ የነበሩ ሰዎች ሕይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 60 ደርሷል። በሌላው መልኩ በትናንትናው ዕለት 75 ሰዎች 31 ከአዲስ አበባ፣ 28 ከሶማሌ ክልል፣ 10 ከኦሮሚያ ክልል፣ 5 ከአማራ ክልልና 1 ከአፋር ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 545 ደርሷል። ፈታዴሊ ለሟች ቤተሰቦች መጽናናትን፣ በቫይረሱ ለተያዙትም ፈጣን ማገገምን ፈጣሪ እንዲቸራቸው እየተመኘች ወደ ቀጣዩ መረጃ አለፍን። ግብጽ ኢትዮጵያ ግትር ሆናለችና ሌሎች አማራጮችን እየተቀማለው ስትል ዛተች። የግብጽ የውጭ ጉዳይ ሚኒስቴር ዛሬ እንዳሉት አገሪቱ ከግድቡ ጋር በተያያዘ ሌሎች አማራጮችን ለመፈለግ መገደዷን አስታውቋል። ከነዚህም አንዱ ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት መውሰድ መሆኑን ነው ሚኒስትሩ ሳሚ ሹክሬ ገለጹት። ሚኒስትሩ ይሄን ያሉት በወቅታዊ ችግሮች ዙሪያ የግብጽ ዲፕሎማሲ በሚል ርዕስ ዛሬ በቪዲዮ ኮንፈረንስ በተካሄደው ጥናት ላይ ባደረጉት ንግግር ነው። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ ሐፌዝ በሰጡት መግለጫ አገሪቱ ላለፉት ዓመታት ድርድሩን ለመቀጠል ቁርጠኛ አቋም እንደነበራትና የሶስቱንም ፍላጎት በሚያሟላ መልኩ ፍትሃዊና ትክክለኛ ስምምነት ላይ ለመድረስ ልባዊ ፍላጎት እንዳላትም ሚኒስትሩ በአውደ ጥናቱ ላይ ማንሳታቸውን ገልጿል። ይሁን እንጂ የኢትዮጵያ ግትር አቋም ባለመቀየሩ ምክንያት የቅርብ ጊዜ ድርድሮች ፍሬያማ እንዳልሆኑም ሚኒስትሩ መናገራቸውን መግለጫ ያትታል። በመሆኑም ግብጽ ጉዳዩን ወደ ጸጥታው ምክር ቤት መውሰድን ጨምሮ ሌሎች አማራጮችን ለመውሰድ መገደዷን ሳሜ ሹክሪ ገልጿል። ኢትዮጵያ በግብጽ የውሃ መብት ላይ አሉታዊ ተጽዕኖ የሚያሳድሩ የተናጠል እርምጃዎችን እንዳትወስድ በመከላከል የጸጥታው ምክር ቤት ጉዳዩ በዓለም አቀፍ ሰላምና ደህንነት ላይ የሚያደርሰውን ተጽዕኖ የመከላከል ኃላፊነት አለበት ሲሉ ሚኒስትሩ መናገራቸውንም ነው ቃል አቀባዩ በመግለጫቸው ያብራሩት። ድርድሩ እየተካሄደ ባለበት በአሁኑ ጊዜ ዓለም አቀፍ ማህበረሰብን ለማደናገርና በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ማንኛውም ዘመቻ ወይም ኢትዮጵያ ያልተካተተችበትን በቅኝ ግዛት ላይ የተመሰረቱ ስምምነቶችን እንድትቀበል በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ሙከራ ተቀባይነት የለውም ሲል የፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ትናንት ባወጣው መግለጫ አስታውቋል። ሚኒስቴሩ በመግለጫው ግብጽ ድርድሩን ለማደናቀፍ የምታደርጋቸውን ጥረቶችና ኢትዮጵያን የመወንጀል ተግባር እንድታቆም ማሳሰቡ ይታወቃል። እንደ አውሮፓውያን አቆጣጠር ሰኔ 13 ቀን 2020 የግብጽ የውሃ ሀብትና የመስኖ ልማት ቃል አቀባይ ያወጣው ጋዜጣዊ መግለጫ እንዳሳዘነው ሚኒስቴሩ በትናንትናው ዕለት አስታውቋል። ቃል አቀባዩ በመግለጫው ድርድሩ በኢትዮጵያ ምክንያት እየተበላሸ ነው የሚል ክስ ቢሰነዝርም እውነታው ግን በድርድሩ ለውጥ ያመጣን መሆኑ ሲሆን
በቀጣይ ድርድሩ መሰናክል ቢገጥመው እንኳን ግብጽ በቅኝ ግዛት ላይ የተመሰረተ የውሃ ስምምነትን ለማስጠበቅ በመታደርገው ጥረት ነው ሲልም ሚኒስቴሩ በመግለጫው ይፋርጓል። የቅኝ ግዛቱ ስምምነት የላይኛውን ተፋሰስ ሀገራት የተፈጥሮና ህጋዊ መብቶቻቸውን የሚደፈጥጥ እንደሆነም ሚኒስቴሩ አስታውሷል። በስካሁኑ ድርድር የተገኙ ለውጦችን በመገምገም ስምምነት ባልተደረሰባቸው ጉዳዮች ላይ በግብጽ ሊቀመንበርነት ድርድሩ ዛሬ እንደሚቀጥል ይታወቃል። በዚህ ሁለት ታዲያ የግብጽ የውጭ ጉዳይ ሚኒስቴር በኢትዮጵያ ላይ ተጨማሪ ክስ አቅርቧል። የክልልነት ጥያቄያችን አልተደመጠም ያሉ የወላይታ ተወካዮች ያልተጠበቀ እርምጃ ወሰዱ። በደቡብ ክልል ምክር ቤት የወላይታ ዞን ተወካዮች በመጪው ሐሙስና አርብ የተጠራውን የክልሉን አስቸኳይ ምክር ቤት ስብሰባ አንሳተፍም ብለዋል። የወላይታ ተወካዮች ስብሰባውን ላለመሳተፍ የወሰኑት የዞኑ ህዝብ ለምክር ቤቱ ያቀረበው በክልልነት የመደራጀት ጥያቄ ተደማጭነት አላገኘም በሚል ነው። የወላይታ ዞን በራሱ ምክር ቤት አማካይነት ክልል ሆኖ ለመደራጀት ውሳኔ ያሳለፈው በታህሳስ 2011 ነበር። ዞኑ ይህንኑ ጥያቄውን በዚያ ወር ለደቡብ ክልል ምክር ቤት በጽሑፍ ያቀረበ ቢሆንም ጉዳዩ በክልሉ ምክር ቤት ደረጃ ሳይታይ ቀርቷል። የደቡብ ክልል ምክር ቤት ጉዳዩን ለመመልከት በተደጋጋሚ ዳተኝነት በማሳየቱና ለህዝብ ጥያቄ ምላሽ በመንፈጉ በምክር ቤቱ ዞኑን የወከሉ አባላት መጪውን አስቸኳይ ስብሰባ ላለመሳተፍ መወሰናቸውን የወላይታ ዞን ምክር ቤት አፈ ጉባኤ ወይዘሮ አበበች ራሾ ተናግረዋል። በኢትዮጵያ ህገ መንግስት መሰረት የወላይታ ዞን ብሔር ምክር ቤት ክልል የመመስረት ጥያቄውን ከወሰነበት ጀምሮ ባለው አንድ ዓመት ጊዜ ውስጥ የክልሉ ምክር ቤት ምላሽ መስጠት ይገባው እንደነበር የሚጠቅሱት አፈ ጉባኤዋ፣ ሆኖም የደቡብ ክልል ምክር ቤት በስልጣኑ ስር የወደቀውን ህዝበ ውሳኔ ማካሄድ ስራዎች ባለመስራቱ ሂደቱ መስተጓጎሉን ጠቁመዋል። በክልሉ ምክር ቤት ያሉ የወላይታ ተወካዮች ምክር ቤቱ መደበኛ ጉባኤውን ባካሄደበት ባለፈው የካቲት ወር ጉዳዩ በአጀንዳነት እንዲያዝ ህዝበ ውሳኔም እንዲፈጸም ጥያቄዎች ማቅረባቸውን አስታውሰዋል። አባላቱ ተሰሚነት አላገኙም። የወላይታ ዞን ምክር ቤትም እንደ ብሔር ምክር ቤት ያቀረበው የጽሑፍ ጥያቄም ምላሽ አላገኘም። ስለዚህ በሚቀጥለው ሰኔ 11 በሚካሄደው ጉባኤ ላይ አባላቱ ምንም ተሰሚነት ስለሌለን መገኘት አንችልም በሚል ፔቲሽን ወይም ፊርማ ተፈራርመው ለክልሉ ምክር ቤት፣ ርዕሰ መስተዳድር፣ ብሔረሰቦች ምክር ቤትና ለደቡብ ክልል ብልጽግና ፓርቲ ዛሬ አስገብተዋል ሲሉ አፈጉባኤዋ ገልጸዋል። የደቡብ ክልል ምክር ቤት 348 አባላት ያሉት ሲሆኑ ከነዚህ ውስጥ 39ኙ የወላይታ ዞንን ወክለው ምክር ቤቱን የተቀላቀሉ ናቸው። በመጪው ሐሙስ የሚካሄደውን የምክር ቤቱን ስብሰባ ላለመሳተፍ በፊርማቸው ያረጋገጡ የዞኑ የምክር ቤት ተወካዮች 38 መሆናቸውን ወይዘሮ አበበች ተናግረዋል። ቀሪው የዞኑ የምክር ቤት አባል በሕይወት እንደሌሉና በምትካቸው ሌላ ግለሰብ አለመመረጡንም ጠቁመዋል። የዞኑ ተመራጮች ዛሬ ያሳለፉት ውሳኔ ባለፈው ሳምንት መጀመሪያ በጠቅላይ ሚኒስትር ጽህፈት ቤት ከተካሄደውና የደቡብ ክልልን አዲስ አወቃቀር ለመወሰን ከተካሄደው ስብሰባ ጋር የተያያዘ እንደሆነ የተጠየቁት አፈ ጉባኤዋ የአባላቱ ውሳኔ ከስብሰባው ጋር አይገናኝም ብለዋል። በጠቅላይ ሚኒስትር ጽህፈት ቤት በተደረገው ስብሰባ በህዝበ ውሳኔ ክልል መሆኑን ያረጋገጠውን የሲዳማ ዞንን ጨምሮ የደቡብ ክልል በአራት ክልሎች እንዲከፈል የቀረበ ምክረ ሐሳብ ውይይት ተደርጎበት ነበር። ምክረ ሐሳቡ አብላጫ ድጋፍ አግኝቶ ወደ ፌዴሬሽን ምክር ቤት እንዲመራ ከስምምነት ላይ ቢደረስም የወላይታ ዞን ጉዳይ ተጨማሪ ውይይት እንዲደረግበት ውሳኔ መተላለፉን በስብሰባው የተሳተፉ ምንጮች ገልጸዋል። በአዲስ አበባው ስብሰባ ላይ የወላይታ ዞን ራሱን ችሎ በክልል እንዲደራጅ ከተሳታፊዎች ተደጋጋሚ ሐሳቦች ቀርበው ነበር ተብሏል። የወላይታ ዞን አስተዳደር በስብሰባው ማግስት ባወጣው መግለጫ የቀረበው ምክረ ሐሳብ ከዚህ ቀደም ከቀረበው ጋር ተመሳሳይ የሆነ በመሆኑ መርህን ያልጠበቀ፣ ወጥነት የጎደለውና የህዝባችንን ነጻነትም ሆነ የህዝቦችን አንድነት በሙላት ያልመለሰና ከዚህ ቀደም ከህዝባችን ጋር ከተማከርነው የተለየ በመሆኑ ውጤቱን አልተቀበልንም ሲል አስታውቋል። በስብሰባው ላይ የተሳተፉ የወላይታ ዞን አመራሮች የወላይታ ህዝብ ጥያቄ በልዩነት ይታይ የሚል ሐሳብ በግልጽ ማንሳታቸውን መግለጫው ጠቅሷል። ስብሰባውን የመሩት ጠቅላይ ሚኒስትር አብይ አህመድ የዞኑ አመራሮች ያቀረቡትን ሐሳብ በመቀበል በቅርብ ቀናት ውስጥ የውይይት መድረክ ለማዘጋጀት ቃል መግባታቸውን መግለጫው አትቷል። ከጠቅላይ ሚኒስትሩ ውይይት ጎን ለጎን የፌዴሬሽን ምክር ቤት ቋሚ ኮሚቴ አባላትም በጉዳዩ ላይ የመጨረሻ ውሳኔ ላይ ለመድረስ ከህዝብ ጋር እንደሚወያዩ የዞኑ አስተዳደር መግለጫ ጠቁሟል። የወላይታ ዞን በክልል ለመደራጀት ላቀረብኩት ጥያቄ የደቡብ ክልል ምክር ቤት ተገቢውን ምላሽ አልሰጠኝም በሚል ለፌዴሬሽን ምክር ቤት ከሰባት ወር በፊት ይግባኝ አስገብቶ ነበር። ይግባኙ በፌዴሬሽን ምክር ቤት አጣሪ ጉባኤ እየታየ ነው ሲሉ ወይዘሮ አበበች አረጋግጠዋል። የወላይታ ዞን ሰባት አባላት ያሉበት ኮሚቴ አቋቁሞ ጉዳዩን እየተከታተለ እንደሚገኝም ገልጸዋል። ኮሚቴው የዞኑ ምክር ቤት አፈ ጉባኤን፣ የዞኑን አቃቤ ሕግ እንዲሁም ከወላይታ ሀገር ሽማግሌዎች ምክር ቤትና ላጋ ከተሰኘው የወጣቶች ስብስብ ተወካዮችን ያካተተ መሆኑንም አብራርተዋል። መረጃውን ያደረሰን ኢትዮ ኢንሳይደር ነው።
ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።